በአማራ ክልል ደሴ ከተማ የሚገኘው የኮሮና ቫይረስ ሪጅናል ላቦራቶሪ ከሶስት ቀናት በኋላ የምርመራ ስራውን እንደሚጀምር ተገለጸ። በከተማው ቫይረሱን ለመከላከል በሚደረገው ጥረት የከተማዋ ባለሀብቶችና ነዋሪዎች ከተቋቋመው የቫይረሱ ግብረ ኃይል ጋር በመተባበር የአይነትና የገንዘብ ድጋፍ እያሰባሰቡ መሆኑ ተገልጿል። ደሴ የሚገኘው ባልደረባችን ሶዶ ለማ ተጨማሪ መረጃዎችን ሊያቀርብልን በቀጥታ የስልክ መስመራችን ላይ ይገኛል። ሶዶ እንደምን ውለሃል? እስቲ በደሴ ከተማ በአጠቃላይ የኮሮና ቫይረስን ለመከላከል እየተሰሩ ያሉ ስራዎች ምን ይመስላሉ? ላቦራቶሪውንም ወደ ስራ ለማስገባት የተደረገው ዝግጅት ምን ደረጃ ላይ ደርሷል? አመሰግናለሁ ሰለሞን። እንደምናልክ በአማራ ክልል የኮሮና ቫይረስ ምርመራ ተደርጎባቸው የቫይረሱ ተጠቂዎች ካልተገኘባቸው ከተሞች መካከል አሁን የምገኝባት ደሴ ከተማ አንዷ ናትና ወደዚሁ ወደ ደሴ ከተማ ከተላኩ የኮሮና ቫይረስ መመርመሪያ መሳሪያዎች መካከል ደግሞ ሶስት የመመርመሪያ መሳሪያዎች እዚሁ ደሴ ከተማ ላይ ይገኛሉ፣ ወደ አማራ ክልል ከተላኩት ማለት ነው። እዚህ ደሴ ከተማ ላይ የሚገኙት ሶስቱ የኮሮና ቫይረስ መመርመሪያ የላብራቶሪ መሳሪያዎች ወይም ቴስቲንግ ኪቶች በተለያዩ ቦታ ነው በከተማ ውስጥ የሚገኙት። አንደኛው በከተማው ጤና ጣቢያ ነው የተተከለው። ሌሎቹ ሁለቶቹ ደግሞ በወሎ ዩኒቨርሲቲ ነው የተተከሉት። እንግዲህ ትምህርት መቋረጡን ተከትሎ የወሎ ዩኒቨርሲቲም ለዚሁ ተግባርና ለለይቶ ማቆያ ዝግጁ እየተደረገ ነው የሚገኘው እና በደሴ ከተማ አስተዳደር እስካሁን ድረስ ከተከናወኑ ተግባራት መካከል ይህንኑ መጥቀስ ይቻላል። በወሎ ዩኒቨርሲቲም እስካሁን ድረስ ወደ 800 አልጋዎች ለዚሁ ለኮሮና ቫይረስ ለይቶ ማከሚያነት ተዘጋጅተዋል። ሙሉ በሙሉ የአገልግሎታቸው የተጠናቀቀና ዝግጁ የተደረጉ ናቸው። በቀጣይም በሽታው እየከፋ የሚሄድ ከሆነ ተብሎ ወደ 8000 ሰዎችን ማስተናገድ የሚችል ለይቶ ማቆያ ወይም ኳራንቲን በዚሁ በወሎ ዩኒቨርሲቲ አማካይነት የደሴ ከተማ አስተዳደር ዝግጁ ስለማድረጉ ነው ከከተማ አስተዳደሩ ከንቲባና ከከተማ አስተዳደሩ ጤና ጣቢያ ኃላፊ ያገኘነው መረጃ የሚያመላክተው። ከዚህ ከፍ እያለ የሚሄድ ከሆነም እንግዲህ እንደ ደሴ ከተማ አስተዳደር የለይቶ ማቆያ እንዲሁም የማከሚያውን አገልግሎት አይበለውና ቫይረሱ ቀውሱ ወይም ክፋቱ እየሄደ እየከፍ እያለ የሚሄድ ከሆነ ወደ ደሴ ሆስፒታል የማሻገርም እቅድ እንዳለ ነው የተነገረው። እስካሁን ድረስ ግን የተገኘ ምልክት ስለሌለ በዚሁ ደረጃ ነው ዝግጅቱ ያለው። ምናልባት ዛሬ ላይ የሚገኙ ሁለት ግለሰቦች በተጠርጣሪነት የናሙና ተወስዶላቸው የደም ምርመራ እየተደረገላቸው ነው የሚገኘው። ሰስፔክትድ ኬዝ የምንለውን ጉዳይ በማንሳት ደረጃ እዚህ ከተማ ላይ ሊጠቀስ የሚችለው ይሄ ነው። እስካሁን ድረስ ናሙናቸው ተወስዶ በሌሎች አካባቢዎች ምርመራ የተደረገላቸው ሰዎች ነጻ ስለመሆናቸውም እንዲሁ ያገኘሁት መረጃ ያመላክታል። የእነዚሁ የሁለቱ ተጠርጣሪ ግለሰቦችም ውጤታቸው በቀጣይ ቀናት ይፋ እንደሚደረግ ነው የተገለጸልኝ። ከዚህ ዝግጅት ባሻገር ጎን ለጎን የምንመለከተው ጉዳይ የህብረተሰቡ እንደዚሁም ደግሞ በከተማ አስተዳደሩ ደረጃ የተዋቀረው የኮሮና ቫይረስ የመከላከያ ግብረ ኃይል ወይም የሀብት አሰባሳቢ ኮሚቴው እንቅስቃሴና የባለ ሀብቶች እንደዚሁም የጥቅል ከተማ ነዋሪዎች እንቅስቃሴ የትብብር ድጋፍን ማንሳት ይቻላል እና ከዚህ አኳያ እስካሁን ድረስ በደሴ ከተማ አስተዳደር በገንዘብ ብቻ 4.3 ሚሊዮን ብር ለማሰባሰብ ተችሏል እስካሁን ድረስ። እንዲሁም ደግሞ በአይነት የሚገመት 1.3 ሚሊዮን ብር ወጪ ማውጣት የሚችል ወይም የሚተመን የአይነት ድጋፍ ተበርክቷል እስካሁን ድረስ በሀብት አሰባሳቢ ኮሚቴው አማካይነት ማለት ነው። ሌሎች የአይነት ድጋፎችንም እንደዚሁ ስንመለከት ምናልባትም ከለይቶ ማቆያና ማከሚያ ጋር የተያያዙ ናቸው። በሌሎች ከተሞች እንደተመለከት ነው ሁሉ በዚህ በደሴ ከተማ አስተዳደርም የከተማዋ ባለሀብቶችና ድርጅቶች ሆቴሎችና የተዘጉ ኮሌጆችን ጨምሮ ለዚሁ ተግባር እየዋሉ ይገኛሉ። እስካሁን ድረስ 15 ተቋማት እንደዚህ አይነት መሰል ሚና ለመወጣት ዝግጁ መሆናቸውን አስታውቀዋል። እንደዚሁም ከተማ አስተዳደሩም ርክክብ ስለማከናወኑ ነው የገለጸልኝ። ከዚህ ባሻገር እንግዲህ ወጣቶችና የበጎ አድራጎት ማህበራት ወይም ረጂ ድርጅቶችን በከተማ አስተዳደሩ ስር የተለያዩ ድጋፎችና ትብብሮችን እያደረጉ ይገኛሉ። ከዚህ አኳያም ዛሬ የተደረገ አንድ ተግባር ነበረ። የተለያዩ የህብረተሰብ ክፍሎች በተለይም እጅ አጠር የምንላቸውን የህብረተሰብ ክፍሎች ማዕከል ያደረገ ነው። አሁን ደግሞ የምንገኘው ሰለሞን እንደምታውቀው በሁለት የበዓል ወቅት ነው ያሳለፍነው። የክርስትና እምነት ተከታዮች ያከበሩት የትንሣኤ በዓልን መጥቀስ ይቻላል። እንደዚሁ ደግሞ አሁን በእስልምናው ሃይማኖት ወይም በእስልምናው እምነት የሚጠበቀው የኢድ አልፈጥር በዓልም እንደዚሁ በዚሁ በደሴ ከተማም በደማቅ ሁኔታ እንቅስቃሴው እየታየ ይገኛል እና ከዚህ አኳያ ዛሬ ለ115 የህብረተሰብ ክፍሎች በተለይም ለአረጋውያን የምግብ ዱቄት እንዲሁም ዘይትና የተለያዩ የምግብ ድጋፎችን አድርገዋል ወጣቶችና የተለያዩ የበጎ አድራጎት ማህበራት ከተማ ውስጥ እውቅና ያላቸው ማለት ነው። ከዚህ ውጭ እንግዲህ የበዓልም ሳምንት እንደመሆኑ መጠን ምንም እንኳን በዓልም ብናሳልፍም አሁንም የሚመጣው በዓል ነው እና ከተማ ውስጥ ግን የህብረተሰቡን እንቅስቃሴ በተመለከተ የታዘብኩት አሁንም
በአካል ተራርቆ በሐሳብ የመጠራረቡን ስሜት የሚያንጸባርቁ ተከባራትን አልተመለከትኩም። የገበያ ሁኔታዎች እንደዚሁ በጣም በጥግግት የሚካሄዱ ናቸው። ግለሰቦች ምንም አይነት የኮሮና ቫይረስ መከላከያ የሚያደርጉ አላየውም እስካሁን ድረስ። ማስክም የሚያደርጉ በወትሮ በሌሎች ከተሞችም የምንመለከታቸው የስጋት ምልክት ተደርገው የሚወሰዱ ናቸውና ከመተላለፍ እንደዚሁ ከመጠጋጋት አኳያ ማህበራዊ ፈቀቅታውን ተግባራዊ ያለማድረግ ምልክቶችን አስተውያለሁ በደሴ ከተማ አስተዳደር። ሌላው እንግዲህ ከጎንደር ጀምሮ ማለት ይቻላል ከጎንደር ወረታ፣ ደብረታቦርና ወልዲያ እንዲሁም እዚሁ ደሴ ከተማን ጨምሮ እስከነመጣ ድረስ የታዘብነው የጉዞ መስመሮቹ ላይ ለተሳፋሪዎች የሚደረግ የሙቀት መለኪያ ነው። ይህ በተለያዩ ከተሞች መግቢያና መውጫ በር ላይ እንዲደረግ ይመከራል። ነገር ግን አሁን በተከስኳቸው ከተሞች ስናልፍ የተመለከትነው በተለይም በደቡብ ጎንደር ዞን ጣራ ገዳማ አካባቢና በዚሁ በወልዲያና ደሴ መካከል በሚገኘው የውጫሌ አካባቢ ነው። የሙቀት መለያና የተሳፋሪዎች የጉዞ ታሪክ መረጃ እየተጠየቀ ማስፈር ሲቻል የተመለከትነውና እነዚህን ጉዳዮች ምናልባትም በችግርነት ማንሳት ይቻላል። የበለጠ ደግሞ ጥንቃቄ ማድረግ ያስፈልጋል የሚለውንም ማከልን ፈልጋለን። እዚህ አካባቢ ላይ በሁሉም የአማራ ክልል ዞኖችና ወረዳዎች ስንንቀሳቀስ በተለያየ አቅጣጫ ማለት ነው በመስኖ እንዲሁም በበልግና በመደበኛ እርሻ ስራ የተሰማሩ አርሶ አደሮች ይገኛሉና ከከተማ ወደ ገጠር የሚዛመት ሊሆን ይችላል። ይህ ቫይረስ ጥንቃቄ ማድረግ እንደሚያስፈልግ ተመልክተናል። ከዚህ አኳያ የአማራ ክልል ጤና ቢሮም ከዚህ ቀደም በፋና ቴሌቪዥን እንደዚሁ በተለያዩ ደረጃዎች የሰርግ የለቅሶና የእቁብ እንዲሁም የመሰል መሰባሰቦችን ስለማስቀረት ሲገልጽ ነበርና እነዚህን ችግሮችንም በመጠኑም ቢሆን ሳይወገዱ ወይም ደግሞ እንዳልተቀረፉ ለመመልከት ችለናል። ሰለሞን መልካም። ባልደረባችን ሶዶ ለማ ከደሴ ከተማ በቀጥታ የስልክ መስመራችን ላይ ተገኝተህ ላቀረብክልን ዘገባ በጣም እናመሰግናለን።